ሰላም ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ማቴማቲክስ ፎር ፍሬሽማን ኤንድ ናቹራል ኮርስ ከምትወስዱት ኮመን ኮርስ ላይ ይሆናል ማለት ነው። ዛሬ የምናየው ቻፕተር ስሪ ፓርት ስሪ ቪዲዮ ይሆናል። ያም ፋንክሽንስ የሚለውን እናያለን ማለት ነው። ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ይጀምሩ። ሳብስክራይብ ያደረጋችሁ ልጆች እናመሰግናለን። ግን ቻናላችን እንዲያድግ በተለያዩ ሶሻል ሚዲያዎች ላይ ሸር በማድረግ ይተባበሩ እንላለን። አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። ማቴማቲካሊ እሺ፣ መጀመሪያ የምናየው ምንድነው ዋት ኢዝ ፋንክሽን፣ ዶሜን ኦፍ ፋንክሽን፣ ሬንጅ ኦፍ ፋንክሽን ኤንድ ኮዶሜን ኦፍ ፋንክሽን የሚለውን እያየን አንድ ባንድ እንቀጥላለን ማለት ነው። ኤንድ ኦልሶ ዋት ኢዝ ዘ ዲፈረንስ ቢትዊን ሪሌሽንስ ኤንድ ፋንክሽንስ የሚለውንም በዛው አብረን ለማየት እንሞክራለን ማለት ነው። በጣም ጥሩ። ማቴማቲካሊ ኢት ኢዝ ኢምፖርታንት ፎር አስ ቱ ዲስቲንጉሽ አመንግ ዘ ሪሌሽንስ ኤንድ ዛት አሳይን ኤ ዩኒክ ሬንጅ ኢለመንት ቱ ኢች ዶሜን ኢለመንት ዛት ዞዝ ዱ ኖት ይላል። አሁን ፋንክሽንን ከሪሌሽን የምንለይበት አንድ ጽንሰ ሀሳብ አለ። ያ ጽንሰ ሀሳብ ምንድን ነው? የፋንክሽን የመጀመሪያው ወይም ዶሜኑ ምን አይልም አይደጋገምም ነው። ሬንጅን ግን በመደጋገም ምን ማለት እንችላለን? መመስረት እንችላለን ማለት ነው። ዛት ሚንስ ዘ ፈርስት ኮኦርዲኔት ኦፍ ዘ ሬንጅ ካን ቢ ኢሜጅድ ዊዝ ዘ ሰከንድ ኮኦርዲኔት ኦፍ ኤኒ ሰከንድ ኮኦርዲኔትስ እንደማለት ነው። ያ ማለት ምን ማለት ነው? አሁን ዲፊኒሽኑ ላይ ስናይ በደንብ ግልጽ ይሆናል። ስለዚህ ዲፊኒሽን 3.5 አሁን በዚህ ቻፕተር አምስተኛ ዲፊኒሽን ደርሰናል። ፕሊስ ዲፊኒሽኖችን አንድ ባንድ እያያችሁ የፋንክሽን ኢዝ ኤ ሪሌሽን ኢን ዊች each element of the domain corresponds to exactly, that means exactly one element of the range. That's ስለዚህ ፋንክሽን ማለት ምን ማለት ነው? ፋንክሽን ማለት ሪሌሽን ነው but not the reverse. Function is a relation but a relation is not a function in which element of the domain corresponding to exactly one element of the range. ስለዚህ አንዷ የፋንክሽን ዶሜን ኢሜጅ የምታደርገው ወይም ሪሌሽንሽፕ የምትፈጥረው አንዴ ብቻ ነው እንጂ ምን አትልም አትደገምም ነው። ዴተርማይን ዌዘር ዘ ፎሎዊንግ ሪሌሽንስ አር ፋንክሽንስ፣ የሚከተሉት ዝምድናዎች ፋንክሽን ናቸው ወይስ አይደሉም የሚለውን እስቲ ቼክ እናድርግ። ሬንጅ ለምሳሌ ዘ ሪሌሽን ኢዝ ዘ ሴት ኮንቴኒንግ 5 የምታስተውለው አሁን የመጀመሪያው ነው። 5 ማይነስ 2 3 5 ይቻላል። 3 5 የስ እዚህ ጋር 3 አለ፣ እዚህ ጋርም 3 አለ። ስለዚህ ዚስ ሪሌሽን ኢዝ ኖት ኤ ፋንክሽን። ይሄ ሪሌሽን ምን አይደለም ፋንክሽን አይደለም፣ አውቶማቲካሊ ሮንግ ነው። እሺ ቢ 2,4 3,4 6,4 ዛት ኢዝ ራይት። ዚስ ሪሌሽን ኢዝ ኤ ፋንክሽን ዋይ ቢኮዝ ዘ ፈርስት ኮኦርዲኔትስ ኦፍ ዘ ሪሌሽን ኢዝ ኖት ሪፒትድ። የመጀመሪያው የሪሌሽኑ ኮኦርዲኔት ምን አለ አለም አልተደገመም። ካልተደገመ ደግሞ ምን ይሆናል? ፋንክሽን ይሆናል ማለት ነው። በጣም አሪፍ። ስለዚህ አሁን እንዲህ ያደረጋችሁ መለየት ነው። በጣም ቀላል ኮንሰፕት ነው። Since the domain element 3 is assigned to different values in the range 5 and 7. ስለዚህ አሁን 3 is imaged with ስንት ማለት ነው? 5 አንደኛው ነው። 3 ከ5 ጋር ኢሜጅ አድርጋለች። እንደገና ደግሞ 3 with ከማን ጋር ኢሜጅ አድርጋለች? ከ7 ጋር። so this type of relation is not a function እያለ ነው። ስለዚህ it is not a function. that is right. ምን አይደለም? ፋንክሽን አይደለም ማለት ነው። ቢ each element in the domain 2,3,6 is assigned no more than once. አሁን ይህን ሪሌሽንሽፕ ስናይ ግን ይላል፣ ይህን ዝምድና ስናይ ግን አንድም ኢለመንት ምን ያለ የለም የተደገመ የለም። ሁሉም የፈርስት ኮኦርዲኔቶቹ የተጻፉት አንዴ ብቻ ነው። so in this case the relation is a function. so 2 is assigned only one, 4 and 3 is also assigned only once. so and negative 4 is therefore it is a function. ስለዚህ ይሄ ማለት ነው ሁለት አሳይንድ ያደረገችው ከአራት ጋር ብቻ ነው። 3 አሳይንድ ያደረገችው አሁንም እንደገና ከአራት ጋር ብቻ ነው። 6 ደግሞ ከኔጌቲቭ 4 ጋር። አሁን እዚህ ጋር አንደርስታንድ እናንተ አሁን እንዳትሸወዱ። የመጀመሪያው ሰከንድ ኮኦርዲኔት ተደግሟልና ይሄ ነገር ፋንክሽን አይሆንም እንዳትሉ። ዲፊኒሽኑን ገልብጣችሁ እንዳታስቡት። እንደዛ አላልንም። ዲፊኒሽኑ የሚለው ፈርስት ኮኦርዲኔቱ አይደገምም ነው የሚል እንጂ ሰከንድ ኮኦርዲኔቱ ምንም የሚያወራው ነገር የለም። እናንተ የምትይዙት ምንድነው? የሆነ ፋንክሽን ፈርስት ኮኦርዲኔቱ ካልተደገመ
ምንድነው? ፋንክሽን ነው። ይቅርታ ሪሌሽን ማለት ነው። የሆነ ሪሌሽን ፈርስት ኮኦርዲኔቱ ከተደገመ ግን ምን አይደለም? ፋንክሽን አይደለም ማለት ነው። ሪማርክ ይላል። ዛት ሚንስ ኖት ቢን ወይም ደግሞ አስታውሱ እንደማለት። ማፕ ኦር ማፒንግ ኢን ፋንክሽን ኦር ትራንስፎርሜሽን ኤንድ ኮረስፖንዳንስ አር ሲኖኒመስ። ማፒንግ ማለት ወይም ማፒንግ ማለት ትራንስፎርሜሽን ማለት እና ኮረስፖንዳንስ ማለት ምን ማለት ነው? ተመሳሳይ ቃላት ናቸው ወይም አንድ ጽንሰ ሀሳብን ነው የሚገልጹት። ይቅርታ ያስ ምን ማለት ነው የሚለውን ሶሪ ዙም አደረኩ ብዬ በጣም ታች ወረድን። ይቅርታ። እሺ ፎር ዘ ወርድ ዋት ፋንክሽን፣ ስለ ፋንክሽን ስናወራ ይላል ማፒንግ ማለት ወይም አሁን ማፕ ብዬ ማውራትና ማፒንግ ማለት ትራንስፎርሜሽን ማለት እና ኮረስፖንዳንስ ማለት ምን ማለት ነው? ተመሳሳይ አገላለጽ ነው። ኢፍ ኤፍ ኢዝ ኤ ፋንክሽን ኤንድ ኤክስ ኮማ ዋይ ኢዝ አን ኤለመንት ኦፍ ዘ ፋንክሽን ዊ ሴይ ዛት ኤክስ ኢዝ ማፕድ ዊዝ ዋይ ማለት ነው። ያ ማለት ማለት ነው ኤክስ ከማን ጋር ዋይ ዛት ሚንስ ማለት ነው ዋይ ኢዝ ዘ ኢሜጅ ኦፍ ኤክስ ኤንድ ኦልሶ ኤክስ ኢዝ ዘ ፕሪ ኢሜጅ ኦፍ ዋት ዋይ እንደማለት ነው። ሪሌሽንሽፕ ላይ እንዳየ ነው ማለት ሪሌሽን ላይ እንዳየ ነው። ሶ ኤ ሪሌሽን ኤፍ ፍሮም ኤ ኢንቱ ቢ ኢዝ ኮልድ ኤ ፋንክሽን። አሁን ኤ ሪሌሽን ይላል ዝምድናው ከማን ወደ ማን ከሆነ ከኤ ወደ ቢ ከሆነ ኢዝ ኮልድ ኤ ፋንክሽን ፍሮም ኤ ኢንቱ ቢ ኢዝ ዲኖትድ ባይ ወይም ደግሞ ሪተናስ ኤፍ ሰች ዛት ኤ ማፕድ ዊዝ ዋት ቢ እንደማለት ነው። ወይም ደግሞ ኤ ኢዝ ትራንስፎርምድ ዊዝ ቢ ማለት ነው። ወይም ደግሞ ኤ ኢዝ ኮረስፖንዳንስ ዊዝ ቢ እንደማለት ነው። ስለዚህ ምን ማለት ነው? ወይም ደግሞ በሌላ አጻጻፍ which is written as like a is ምን ማለት ነው? a function is from a into b እንደማለት ነው። ይሄን ራሱ ስታነቡት ማለት ይሄ አጻጻፍ እና ይሄ አጻጻፍ ተመሳሳይ አጻጻፍ ነው ማለት ነው። ራይት ኢፍ ኤንድ ኦንሊ ሊሆንና ሊሆን የሚችለው ማለት ነው። ወይም ደግሞ ያለን የምን እንትን ኮንክሉዥን ምንድነው? ዘ ዶሜን ኦፍ ዘ ፋንክሽን ኢዝ ዋት ኤ። የፋንክሽኑ ዶሜን ማን ነው? ኤ ነው። ራይት ከዛ በኋላ ኖ ኢለመንት ኦፍ ኤ ኢዝ ማፕድ ባይ ኤፍ ቱ ሞር ዛን ዋት ዋን ኢለመንት ኢን ቢ ማለት ነው። ይሄ ማለት ፋንክሽን ዲፋይን ሲደረግ ማለት ነው ባጭሩ። ዘ ዶሜን ኦፍ ዘ ፋንክሽን ኢዝ ዘ ፈርስት ኮኦርዲኔትስ ኦፍ ዘ ፋንክሽን አይደል? ዛት ሚንስ ዝምድናው ከኤ ወደ ቢ ነው ከተባልን ኤ ኢዝ ዘ ዶሜን ኦፍ ዘ ፋንክሽን እንላለን። አንደኛው አማራጫችን ይሄ ነው። ሁለተኛ ደግሞ ኖ ኢለመንት ኦፍ ኤ ኢዝ ማፕድ ባይ ኤፍ ቱ ሞር ዛን ዋን ኢለመንት ኢን ቢ ሶ ዛት ሚንስ ኢፍ ኤክስ ኮማ ዋይ ኢዝ አን ኢለመንት ኦፍ ዘ ፋንክሽን ኤንድ ኤክስ ኮማ ዜድ ኢዝ አን ኢለመንት ኦፍ ዘ ፋንክሽን ዘን ዋይ ኩች ኢዝ ኢኳል ቱ ምን ማለት ይቻላል? ዜድ ማለት ይቻላል። ዋይ ኩች ኢዝ ኢኳል ቱ ዜድ። በጣም አሪፍ። አሁን እዚህ ጋር እንዳትምታቱ። አሁን ምንድን ያለ ዋይ የመጨረሻው ቢጫ እንትን ቢል ችግር የለውም። ኤክስ ኮማ ዋይ ኢዝ አን ኤለመንት ኦፍ ዘ ፋንክሽን ኤንድ ኦልሶ ኤክስ ኮማ ዜድ ኢዝ አን ኤለመንት ኦፍ ዘ ፋንክሽን ዘን ዋይ ኩች ኢዝ ኢኳል ቱ ምን ሆነ? ዜድ። ያ ስለዚህ የመጀመሪያው ኤለመንት ምን አይልም አይደገምም የሚለውን ያዙ። ሪማርክ አሁንም ከዲፊኒሽን ስንወጣ ከዲፊኒሽን 6 ፖይንት ወረድ ስንል ምን እናገኛለን? ሪማርካችን ምን ይላል? እሺ ማስታወሻ ነው። አንደኛ ሶስት ዋና ፖይንቶች አሉ። በቃ አሁን ስለ ፋንክሽን ስናወራ መርሳት የሌለብን ኮንሰፕቶች ማለት ነው። አንደኛው ኢፍ ቱ ኢለመንት ኤክስ ኦፍ ኤ ኢፍ ቱ ኢለመንት ኤክስ ኦፍ ኤ ኮረስፖንድስ ቱ ዋይ አን ኤለመንት ኦፍ ቢ ይላል። አንደር ዘ ፋንክሽን ኤፍ ዘን ዊ ራይት ምን ብለን እንጽፈዋለን? ኤፍ ኦፍ ኤክስ ዊች ኢዝ ኢኳል ቱ ዋይ ብለን እንጽፋለን። አሁን ለምሳሌ ይህንን ማወቅ ለምን አስፈለገ ከተባለ አንዳንዴ የሆነ ስቴትመንት አሴ ፋንክሽን ተሰጧችሁ ፋንክሽን እንትን ማለት አሴ ፋንክሽን የስ ወይም ደግሞ ኤፍ ኦፍ ኤክስ ዊች ኢዝ ኢኳል ቱ ዋይ ወይም ደግሞ ዋይ ዊች ኢዝ ኢኳል ቱ የሆነ ኤክስ ፕላስ ቢ ምናምን አይነት ነገር ወይም ደግሞ በኳድራቲክ ኢኩዌሽን ሊሰጣችሁ ይችላል። ብቻ የሆነ ስቴትመንት ተሰጧችሁ ፋይንድ ዘ ዶሜን ኤንድ ዘ ሬንጅ ኦፍ ዘ ፋንክሽን ምናምን ተብላችሁ ትጠየቃላችሁ። ደግሞ በእርግጠኝነት ኤክሰርሳይዝ ላይ ምናምን ይኖራል። ስለዚህ ኤፍ ኦፍ ኤክስ ዊች ኢዝ ኢኳል ቱ ዋይ ዋይ ኢዝ ኮልድ ዘ ኢሜጅ ኦፍ ኤክስ የስ ዋይ ማለት ምን ማለት ነው? ዋይ ኢዝ ኮልድ ዘ ኢሜጅ ኦፍ ዋት ኤክስ ኤንድ ዋይ ኤንድ ኤክስ ኢዝ ኮልድ
y is called the image of x under y and x is called the pre-image of y under the function ቅድም ብያለሁ። ይሄን ዘን ሁለተኛ ስቴትመንቱ ደግሞ ምን ይለኛል? በጣም ጥሩ። እስኪ ከለር መቀየር ብችል ጥሩ ነው፣ ምክንያቱም በደንብ ጎላ ብሎ እንዲታያችሁ ማለት ነው። እሺ ምን ይላል? ነምበር ቱ ደግሞ ምን ይለኛል? the symbol f of x is read as the symbol f of x in based on function ስለ ፋንክሽን ስናወራ ሪዳስ ስናነብ ምን ብለን ነው የምናነበው? f of x but not f times x አይባልም። ይሄ ሲነበብ f of x ብላችሁ ነው የምታነቡት እንጂ f times x f ሲባዛ በx ማለት አይደለም። እዚህ ጋር ማባዛት ሳይሆን የሚገልጸው f of x is read as f of x f ብላችሁ f of x ብላችሁ ነው የምታነቡት ማለት ነው። f times x ብላችሁ ብታነቡ ማቴማቲካሊ ምን ይሆናል? ሮንግ ስቴትመንት ነው የሚሆንባችሁ ማለት ነው። ማባዛት አድርጋችሁ ኮንሲደር እንዳታደርጉት ወይም አንደርስታንድ እንዳታደርጉት ለማለት ነው። in order to show that a relation f from a into b is a function in order to show that ከa ወደ b ያለ ዝምድና ፋንክሽን ነው የሚለውን ለማሳየት ይላል እዚህ ጋር we first show that ምን ማሳየት አለብን? we first show that the domain of f is a አንደኛ ምን ማሳየት አለብን? the domain of f is a in order to show that the relation f from a to b is a function first ምን ማሳየት አለብን? we first show that the domain of the function is a መሆኑን ማሳየት አለብን። አንድ next we show that f will defined or a single valued ፋንክሽን መሆን አለበት ማለት ነው። ያ ማለት የመጀመሪያው the first coordinate of the given relation is not repeated የመጀመሪያው የተሰጠን ሪሌሽን የመጀመሪያው ኮኦርዲኔቶቹ ያልተደገሙ መሆን አለበት። ሁለት ነገር ቢያንስ ማሳየት አለብን ማለት ነው። that means if x which is equal to y in a then f of x which is equal to f of y in b for all x an element of a መሆኑን ማሳየት አለብን ማለት ነው። ኤግዛምፕል 3.8 ይህንን ኤግዛምፕል ስናይ በጣም ግልጽ ይሆንላችኋል። ፋንክሽን ብለን አሁን ያወራነው ነገር ማለት ነው። በጣም አሪፍ። እሺ ኤግዛምፕል 1 let's say a which is equal to the set containing 1 2 3 4 እሺ a የሚባል የሆነ ስብስብ ተሰጥቶናል። ይሄ ስብስብም አባሎቹ ኤሌመንቶቹ ማን ናቸው? 1 2 3 4 እሺ b የሚባል ስብስብ ተሰጥቶናል። the set containing 6 8 11 15 which one of the following are functions from a into b አሁን እንደዚህ አይነት ነገር በደንብ ትኩረት አድርጎ የት ጋር ነው የሚመጣው እንደዚህ አይነት ጥያቄ? መልቲፕል ቾይስ ላይ ማለት ነው። ምክንያቱም ያሳያችኋል እኮ which one of the following are functions from a into b ከኤ ወደ ቢ ያለን ዝምድና እንትን ፋንክሽን የሚያሳየን የትኛው ነው ነው። f denoted by f of 1 which is equal to 1 እሺ f of 1 which is equal to 1 and also f of 2 which is equal to 6 f of 1 እኩል ነው 1 f of 2 እኩል ነው 6 እሺ f of 3 which is equal to 8 f of 4 which is equal to 8 እሺ f of 1 ስንት ነው? 1 ኮማ 1 እንደማለት ነው። እዚህ ጋር f of 1 ማለት 1 ኮማ 1 ሪሌሽኑ ስታወጡ f of 2 which is equal to 6 ማለት 2 ኮማ 6 እሺ f of 3 which is equal to 8 ስንት ማለት ነው? 3 ኮማ 8 f of 4 which is equal to 8 እሺ ይሄም 4 ኮማ 8 አሁን የመጀመሪያ ኮኦርዲኔት የተደገመ አለ የለም። ስለዚህ ይሄኛው ይሆናል ማለት ነው። ይሄን ይሆናል ብለን እንሂድ። እሺ f በሶሉሽኑ ላይ እናየዋለን። f denoted by f of 1 which is equal to 1 ኮማ 1 ማለት ነው። ይሄኛው 1 ኮማ 1 ለምሳሌ እዚህ ጋር ስትጽፉ ለሁሉም አስ ኤግዛምፕል እንዲሆናችሁ 1 ኮማ 1 እሺ the set containing ብላችሁ ማለት ነው 1 ኮማ 1 ከዛ በኋላ f of 2 which is equal to 6 means ማለት ነው 2 ኮማ 6 2 ኮማ 6 ኢን ብራኬት ማለት ነው ኮማ ከዛ በኋላ ደግሞ ምን አለ f of 3 which is equal to 15 እሺ 3 ኮማ ስንት ማለት ነው 15 እሺ 3 ኮማ 15 ይሄ ይገልጽልኛል። 1 ኮማ 1 እዚህ ጋር አለ 2 ኮማ 6ም ይሆናል። ስለዚህም ፋንክሽን ነው ማለት ነው። በጣም አሪፍ። ምክንያቱም ምንድነው ፈርስት ኮኦርዲኔቱ አልተደገመም፣ እሱን ነው የምናየው። እሺ ከዛ f denoted by እሺ f denoted by f of 1 እኩል ነው 6 f of 2 እኩል ነው 6 ከዛ f of 3 which is equal to 6 f of 4 which is equal to 6 እሺ ከእንደገና አሁንም ምን አለን ከዚህ በኋላ አሁንም f of 1 እኩል ነው 6 f of 1 ማለት
1,6 ማለት ነው። ኤፍ ኦፍ 2 ኢኳል ቱ 6 2,6 ኤፍ ኦፍ 3 which is equal to 6 3,6 ኤፍ ኦፍ 4 which is equal to 6 4,6 እዚህ ጋር የመጀመሪያው ኮኦርዲኔት ተደግሟል አልተደገመም? እሺ እንትኑን ቼክ እናድርግ እስኪ። ፋንክሽን ዶሜኑ 1 2 3 4 ይሆናል። ልክ ነው። እሺ ወደ ዲ ስንመጣ ኤፍ ኦፍ 1 እኩል ነው 1 የስ ይቻላል። ኤፍ ኦፍ 2 እኩል ነው 6 ይቻላል። አያችሁት? ኤፍ ኦፍ 2 እኩል ነው 8 2 ተደገመ። ሪፒት የመጀመሪያው ኮኦርዲኔት ተደገመ። አያችሁት? እዚህ ጋር አሁን ዲ አይሆንም። ይሄ ፋንክሽን አይሆንም። ዛት ኢዝ ራይት ዚስ ኢዝ ኖት ኤ ፋንክሽን። ይሄን በቃ አውቶማቲካሊ ኤክስ ማድረግ ነው። ምክንያቱም 1,1 ትላላችሁ 1,1 ብላችሁ ጻፋችሁ። ከዛ ቀጥላችሁ ደግሞ ምንድነው የምትሉ 2 ስንት 6 ትላላችሁ። ከዛ ድጋሜ ደግሞ ምን ብላችሁ ጽፋላችሁ 2,6 ብላችሁ ስጽፉ ሁለት the first coordinate of this function is so function አንሉም this relation is repeated so it is not what a function። በጣም ጥሩ ፋንክሽን አይደለም ብላችሁ ምን ታደርጋላችሁ ኮንክሉድ ታደርጋላችሁ ማለት ነው። እሺ f which is called defined by f, 1 እሺ f of 2 እኩል ነው 8 f of 3 እኩል ነው 11 f of 4 እኩል ነው ስንት እሺ f of 4 እኩል ነው 8 እሺ እዚህ ጋር እየተደገመ የለም። እስኪ ዶሜኑን 1 2 3 4 ዶሜኑ ልክ ነው። ስለዚህ ዲ ኢዝ ኖት ኤ ፋንክሽን በዛ ዘር ሳር ፋንክሽንስ። እስኪ አሁን ኮንክሉዥን ላይ ምን ይላል የሚለውን እኔው እስኪ የሰራነው ስህተት ይኖራል ወይስ አይኖርም የሚለውን አብረን እኔ ጋር ለማየት እንሞክራለን። እሺ እንቀጥል። f is a function because to each element of a their corresponding exactly one element of b ስለዚህ a function ነው አለ። እሺ b is not a function because there is no element of b which corresponding for is an element of a እስኪ ነው እኔ በደንብ አላስተዋልኩትም። ኦኬ ስለዚህ ግዴታ እዚህ ጋር ፋንክሽን ለማለት ዶሜኑን ቼክ ስናደርግ ሁሉም መኖር አለበት ማለት ነው። ኦኬ ይቅርታ ይሄንን ረስቻለሁ እኔ። አያችሁት? አሁን እዚህ ጋር ዶሜኑ ስንት ነው? 1 2 3 4 ዘ ዶሜን ኦፍ ዘ ጊቭን ፋንክሽን ኢዝ ከኤ ወደ ዝምድናው ከኤ ማን ነው? ከኤ ወደ ቢ ነው ተብለናል። ከኤ ወደ ቢ ከሆነ ዝምድናው ግዴታ ምን መሰረተው ፋንክሽን ሁሉንም ዶሜኖቹን ያሟላ መሆን አለበት። አንዱ ዶሜን ከጎደለ ምን አይሆንም ማለት ነው? ፋንክሽን አይሆንም። አያችሁት? አንደኛ በዶሜን ቼክ ክሮስ ቼክ ማድረግ አለባችሁ። ሁለተኛው የመጀመሪያው ኮኦርዲኔት ተደግሟል አልተደገመም የሚለውን ምን ማድረግ ክሮስ ቼክ ማድረግ አለባችሁ። አያችሁት? እኔ ስሰራ ቅድም ያወራሁት እኔ ዲፊኒሽኑ ላይ ያለውን ኮንሰፕት አንዱን ረሳሁት። ስለረሳሁትም ቢ ዶሜን ነው አይደለም የሚለውን ቼክ ሳደርግ ምን አደረኩት? ኤፍ ኦፍ 1 ነው አልኩ። ኤፍ ኦፍ 2 እኩል ነው 6 ኤፍ ኦፍ 3 እኩል ነው 4 አይሺ 1 2 3 አሉ ግን 4 የለችም። ስለዚህ 4 ከሆነ ኢለመንት እዚህ ጋር ከሆነ ኢለመንት ጋር ምን እንትን ማድረግ አለበት ማፕ ማድረግ ወይም ትራንስፎርም ወይም ደግሞ ኮረስፖንዳንት ማድረግ ነበረባት ግን የለም። ስለዚህ ስለሌለ ቢ ኢዝ ኖት ኤ ፋንክሽን ቢ ምን አልሆነችም ፋንክሽን አልሆነችም ማለት ነው። ስለዚህ ሁለት ነገር ምን ማድረግ አለባችሁ የሆነን የተሰጣችሁን ሪሌሽን ፋንክሽን ለመመስረት ብትፈልጉ ሁለት ነገር ማረጋገጥ አለባችሁ። አሁን ደግሞ አለው አንደኛው የተሰጣችሁን ሪሌሽን ዶሜኑን ክሮስ ቼክ ታደርጋላችሁ። ከዛ በኋላ ደግሞ ማለት ያ ማለት ሁሉም ዶሜን መገኘት አለበት ማለት ነው። ከዛ ሁለተኛ ደግሞ የመጀመሪያው ኮኦርዲኔት ያልተደገመ መሆን አለበት ነው። ስለዚህ በዚህም ምክንያት ቢ እና ዲ ምን አይደሉም ፋንክሽን አይደሉም ማለት ነው። በት ኤ ሲ ኤንድ ኢ አር ዋት ፋንክሽንስ እሱን እንየው። እሺ ኤፍ ኢዝ ኤ ፋንክሽን ቢኮዝ to each element of A there corresponding exactly one element of B in the given function. The image of all elements of A are the same ይላል። እሱ ችግር የለውም። the same ተመሳሳይ ቢሆንም ችግር የለውም። ዲ እንዳወራሁት ነው ብዙም መድገም አያስፈልግም። F is a function because to each element of A there corresponding exactly one element of B የሚለውን ቼክ ማድረግ አለባችሁ ማለት ነው። ስለዚህ ፈተና ላይ ተሰሩ እንደዚህ ነው የምትሰሩት። እሺ as with relations we can describe a function with an equation. For example ለምሳሌ ልክ ሪሌሽን ላይ እንዳየነው ይላል። 9ኛ ክፍል ተምራችኋል ረስታችሁት ካልሆነ በስተቀር we can describe a function with an equation. ፋንክሽንን በኢኩዌሽን መግለጽ ይቻላል። for example ለምሳሌ y which is equal to 2x plus 1 አሁን የፈለገ ቢሆን አሁን የx ዋጋ ተመሳሳይ x 1 ወይ ደግሞ -1 ማግኘት እንችላለን። ስለፋ እንላለን እንጂ አናገኝም። ስለዚህ ይሄ ነገር ምን መመሰረት ይችላል?
ፋንክሽን መመስረት ይችላል ማለት ነው። which is a linear equation and also a function ይሄ ፋንክሽን መሆን ይችላል since each x will produce only one y ማለት ነው። እሺ እንደገና let f which is equal to x, y which is equal to x square then f maps 1 to 1 ከአንድ ወደ አንድ ይቻላል ኔጌቲቭ 1 to 1 እሺ 2 to 4 እሺ ምክንያቱም ምን ለማለት ነው አራት which is equal to 2 ስኩዌር እንደማለት ነው። እሺ 3 to 9 minus 3 to 9 more generally ይላል any real number x is mapped to its square as a square of a number is unique more general ጠቅላላ ስናደርገው any real number x is mapped to its square ሲያደርግ ይላል as the square of a number is a unique እንደገና and also a function maps every real number to a unique number thus f is a function from a real number into a real number ይላል። አሁን እንደዚህ ቀለል ብለው የምታዩዋቸው ነገሮች ሰብሰብ አድርገው በመልቲፕል ቾይዝ ምናምን ሲያመጧቸው በጣም ግራ ነው የሚያጋቧቸው። ምክንያቱም which one of the following is a function and which one of the following is not a function ይላል። ለምሳሌ any linear equation written in the form of y which is equal to አሁን y which is equal to ax plus b any real number which is written in the form of ax plus b but a different from 0 is always form a function ይሄንን ያዙ። አንደኛው ነው። ሌላ ደግሞ y which is equal to ምን x square and also ምን y which is equal to x square always forms a function ይሄን ሁሌ ምን ይመስለናል ፋንክሽን ከየት ወደ የት ሪል ነምበር ቱ ሪል ነምበር ማለት ነው። እሺ ይሄም አንድ ጥሩ we will find it useful to use the following vocabulary ይላል the independent variable refers to the variable representing possible values in the domain and the dependent variable refers to the variable representing possible values in the range independent variable ማለት ምን ማለት ነው? ኢንዲፔንዳንት ማለት በራሱ የሚቆም ማለት ነው። በሌላ አፌክት የማይደረግ እንደማለት ነው አይደል? ዲፔንዳንት ማለት ግን የሆነ ቫልዩ አለ እሱ ምን የሚያደርገው አፌክት የሚያደርገው ማለት ነው። ለምሳሌ ምን እንደማለት ነው? መምህራኖች ኢንዲፔንዳንት ሌክቸሮች ኢንዲፔንዳንት ናቸው፣ እናንተ ደግሞ ዲፔንዳንት ናቸው ማለት ነው እንደማለት ነው። እናንተ ትለፋላችሁ፣ ለፍታችሁ ለምሳሌ ከ60 60 አመጣለሁ ብላችሁ እያሰባችሁ እያለ በእርግጠኝነትም ልታመጡ ትችላላችሁ፣ ግን በመምህሩ አማካኝነት የእናንተ ውጤት ምን ሊደረግ ይችላል? አንደርማይን ሊደረግ ይችላል ማለት ነው። ስለዚህ ምን ማለት ነው? ኢንዲፔንዳንት ቫሪያብሉ ዲፔንዳንት ቫሪያብሉ ላይ ተጽዕኖ ያሳድረ ማለት ያ ማለት ወደ እኛ ስንመጣ y which is equal to ax plus b ብለን ጽፈን የሆነ ኢኩዌሽን ስለዚህ የy ቫልዩ አፌክት የሚደረገው በማን ነው ማለት ነው? በኤክስ ቫልዩ ነው ማለት ነው። ሶ ኤክስ ኢዝ አን ኢንዲፔንደንት ቫሪያብል በት ዋይ ኢዝ ዲፔንዳንት ቫሪያብል እንደማለት ነው። ዘስ ያ ማለት ምን ማለት ነው? ዘ ዶሜን ኢዝ ዘ ኢንዲፔንዳንት ቫሪያብል በት ዘ ሬንጅ ኢዝ ዘ ዲፔንዳንት ቫሪያብል ማለት ነው። ዘስ ኢን አወር ዩዥዋል ኦርደርድ ፔር ኖቴሽን ኤክስ ኮማ ዋይ ኤክስ ኢዝ ዘ ኢንዲፔንዳንት ቫሪያብል የስ ዋይ ኢዝ ዘ ዲፔንዳንት ቫሪያብል። በቃ አወራንበት። ስለዚህ ዶሜን ኮዶሜንን ሬንጅ ኦፍ የፋንክሽን ልክ ሪሌሽን ላይ ያየናትን አንድ ባንድ ዲፊኒሽን እዚህ ጋር ማምጠን እንደግመዋለን ማለት ነው። ዶሜን ላይ ዘ ዶሜን ኦፍ ሪሌሽን አውርተናል፣ ዘ ኮዶሜን ኦፍ ሪሌሽንም አውርተናል፣ ሬንጅ ኦፍ ሪሌሽንም አውርተናል። ስለዚህ ዶሜን ኮዶሜን እና ሬንጅ ኦፍ የፋንክሽንም እናወራለን ማለት ነው። በተመሳሳይ ስቴፕ ፎር ዘ ፋንክሽን ኤፍ ሰች ዛት ዝምድናችን ከማን ወደ ፋንክሽናል ሪሌሽንሽፑ ኤ ቱ ቢ ቢሆን ከኤ ወደ ቢ ቢሆን ዘን ሴት ኤ the set A is called what? The domain of the function f ይላል። አያችሁት? let's say for the given function a to b the set A is called the domain of f and the set B is called the codomain of what? ቅድም ያልነው የለም በቃ የቅድሙ እኮ ነው የተደገመው። ለምሳሌ ቅድም ምን ይለን ነበር? የሆነ ዲፊኒሽን ላይ ወይም የሆነ ቦታ ላይ አሁን ረሳሁት እንጂ ዲፊኒሽን ስንት እንደሆነ እናንተ ይዩት። ፓርት ያ ከዚህ ቀድም ከሰራው ቪዲዮ ላይ ማለት ነው። ምን ይል ነበር? ሌት ዘ ሪሌሽን ኢዝ ከሴት ኤ ቱ ሴት ቢ ዘን ሴት ኤ ኢዝ ዘ ዶሜን ኦፍ ዘ ሪሌሽን ኤንድ ኦልሶ ሴት ቢ ኢዝ ዘ ኮዶሜን ኦፍ ዘ ሪሌሽን ይልና ኤንድ ኦልሶ ዘ ሬንጅ ኢዝ ዘ ሳብሴት ኦፍ ዘ ኮዶሜን ኦፍ ዘ ጊቨን ሪሌሽን ይል ነበር። ስለዚህ ይሄውን አምጦ እዚህ ጋር ይደግመዋል ማለት ዘ ሴት ቢ ኢዝ ኮልድ
the codomain of the function f. That is right. The set which is the set f of x such that x is an element of a of all image of the element of a is called what? The range of the function. አሁን ከፋንክሽኑ አሁን ከመጀመሪያው ከፈርስት ኮኦርዲኔቱ ጋር ኢሜጅ ኮረስፖንዳንት ማፒንግ ትራንስፎርም የሚያደርግ የፋንክሽኑ ኤሌመንት ምን ይባላል? ወይም ደግሞ ዘ ሰከንድ ኮኦርዲኔትስ ኦፍ ዘ ፋንክሽን ኢዝ ኮልድ ዘ ሬንጅ ኦፍ ዘ ፋንክሽን ብለን እንላለን ማለት። ስለዚህ ኤግዛምፕል 9 በጣም ሰፋ ያለ ኤግዛምፕል ነው። እሱን አይተን ይህን ቪዲዮ እናጠቃልላለን ማለት ነው። ቢያንስ 1 2 3 ወደ 5 ኤግዛምፕሎች አሉ። እነዚህን ካያችሁ የፋንክሽንን ዶሜን ኮዶሜን እና ሬንጅ በደንብ መረዳት ትችላላችሁ ማለት ነው። እሺ ሌት ይልና ኤ which is equal to 1 to set A ማለት ነው። እዚህ ጋር set A containing the elements 1 to 3 and set B containing the elements 1 to 3 up to 9 sorry 10 great let if the function is A to B ዝምድናው ዝምድና አይደለም ፋንክሽን ብላችሁ ሂዱ። the function A to B the correspondence which assigns to each element in A it is square ይላል። አያችሁት? ኮረስፖንዳንቱ ወይም ኮረስፖንዳንሱ ማፒንጉ ወይም ትራንስፎርሜሽኑ እንዴት ነው? ከኤ ምንድነው ቢ ከኤ ወደ ቢ ነው። ነገር ግን አሳይን ቱ ኢች ኤሌመንት ኢን ኤ ላይ የሆነ ኤሌመንት እንወስዳለን። ከዛ ኢትስ ስኩዌር ነው የምናደርገው ማለት ዘስ ዊ ሃቭ ኤፍ ኦፍ 1 which is equal to 1 why because the square of 1 is which is equal to 1 ስለሆነ ማለት ኤፍ ኦፍ 2 which is equal to 4 why because the square of 2 is 4 ነው። አሁን ሁለትን ስኩዌር ስታደርጉ ስንት ነው? 4 ካለው ከስምንቱ ተነስቼ ነው ዝም ብዬ አይደለም የማወራው። ኤፍ ኦፍ 3 which is equal to 9 why because the square of 3 is 3ን ስኩዌር ስናደርግ ስንት ስለሚሰጠን ነው? 9 ስለሚሰጠን። አየው እዚህ ጋር ምን ይላል? the correspondence which assigned to each element in A is its square ስለሆነ ማለት ነው። ከዛ therefore f is a function። ይሄ ነገር ምንድነው? ፋንክሽን ነው። ለምን? አንደኛ ዶሜኑ ሶስቱንም ዶሜኖቹን ይይዝልናል። 1 2 3 የመጀመሪያውን ህግ አሟላለን ወይም ህግ ልበለው ሩል በቃ የመጀመሪያውን ሩል አሟላለን አንደኛ። በሁለተኛ ደረጃ ደግሞ ማየት ያለብን የመጀመሪያው የፋንክሽኑ ኮኦርዲኔት መደገም የለበትም ብለናል። ዘ ፈርስት ኦርደር ፔር ኦፍ ዘ ፋንክሽን ኢዝ ኖት ሪፒትድ የሚለውን ስናይ ደግሞ እሺ ምንድን ነው የሚል 1 2 3 አልተደገመም። ስለዚህ ምንድነው? ስለዚህ ዘ ዶሜን ኦፍ ዘ ፋንክሽን ኢዝ 1 2 3 ራይት። ይኸው ከመጀመሪያው ከተሰጠው ፋንክሽን ሴት ጋር እኩል ነው ማለት ነው አይደል? ከዛ ዘ ሬንጅ ኦፍ ዘ ፋንክሽን ኢዝ 1 4 እሱ ያስጨንቀናል። ኤፍ ዘ ሬንጅ ኦፍ ዘ ፋንክሽን ኢዝ 1 4 9 ኤንድ ዘ ኮዶሜን ኦፍ ዘ ፋንክሽን ኮዶሜን ከተባላችሁ የሴት ቢን ኤሌመንቶች ድርድር አድርጎ ምን አድርጎ መጻፍ ነው። ራሱን ሴት ቢን ደግሞ መጻፍ ማለት ምንም መጠራጠር የለውም። ግን ሬንጁ የፋንክሽኑ ሬንጅ የኮዶሜኑ እንትን ሳብሴት ነው አይደለም የሚለውን ግን ቼክ አድርጉ። ምክንያቱም አንዳንዴ ስህተት ልትፈጥሩ ስለምችሉ ስትጽፉ ከኮዶሜኑ ጋር ክሮስ ቼክ አድርጋችሁ የሬንጁ ኤሌመንቶች የኮዶሜኑ ኤሌመንት ከሆኑ ምንድነው ልክ ናችሁ ማለት እሱን ቼክ አድርጉ። ስለዚህ ዘ ኮዶሜን ኦፍ ዘ ፋንክሽን ኢዝ 1 2 3 up to 10 that means the codomain of the function is the set B ስለሆነ ማለት ነው። በጣም አሪፍ። ሁለተኛ ምን ይለናል? አሁንም የተሰጠን ዳታ አለ። ሴት A the set containing 2 4 6 7 9 and B is an element of B is ምንድነው? ናቹራል ነምበር IN ይለዋል። ናቹራል ነምበር ብላችሁ አንብቡት። let x and y represents the elements in set A and B እንበልና ይላል። x የማንን የኤ ስብስብ አባል የምትወክል ቢትሆን ቢ ደግሞ የሴት ቢ አባል የምትወክል ቢሆን ይላል። ሌት ዘ ፋንክሽን ኢዝ ኤ ቱ ቢ ኢዝ ኤ ፋንክሽን ዲፋይንድ ባይ ኤፍ ኦፍ ኤክስ ዊች ኢኳል ቱ 15x ፕላስ 17 ኤክስ ኢዝ አን ኤሌመንት ኦፍ ዋት ኤ ኤንድ በት ዋይ ኢዝ አን ኤሌመንት ኦፍ ምን ተብለናል? ዋይ ኢዝ አን ኤሌመንት ኦፍ ቢ ኢዝ ዘ ጊቨን ፓራሜትር ኦፍ ዚስ ኢኩዌሽን። ከዛ በኋላ አሁን ድጋሜ ቸክ አድርጉ። ኤ የሚባል የሆነ ሴት ተሰጥቷቸዋል፣ ኤሌመንቱ ተዘርዝሯል። ቢ ግን ቢ ኢዝ አንዲፋይንድ ያልታወቀ ሴት ነው። ግን ያሉት አባሎቹ ግን የናቹራል ነምበር አባል ናቸው ወይም ናቹራል ነምበሮች ናቸው ማለት ነው። ከዛ ዘ ቫሪያብል ኤክስ ካን ቴክ ቫሊዩስ
ቫሪያብል ኤክስ ስትተኩ በጣም ጥሩ። አሁን ቫሪያብል ኤክስ ማለት ምን ማለት ነው? የኤ አባል ነዋል። ይሄ ማለት ምንድነው? ኤክስ ኢዝ አን ኤሌመንት ኦፍ ኤ ስለሆነ የተሰጣችሁን 2 4 6 7 9 በማን ቦታ መተካት ነው? በኤክስ ቦታ። አንዴ ኤክስን 2 አድርጓችሁ መስራት፣ አንዴ ደግሞ 4፣ አንዴ 6 7 9 እያላችሁ ስቴፕ ባይ ስቴፕ መሄድ ማለት ነው። ከዛ ዘ ቫሪያብል ኤክስ ካን ቴክ ቫሊዩስ 2 4 6 7 9። እሺ ቼክ እናድርግ እስቲ ዋይ which is equal to አሁን ኤፍ ኦፍ 2 which is equal to 15 ሲባዛ በ2 ሲደመር 17 47 ይቻላል። ኤፍ ኦፍ 4 which is equal to 4 ሲባዛ በ15 60 60 ሲደመር 17 77 ይቻላል። እሺ ኤፍ ኦፍ 6 which is equal to 15 ሲባዛ በ6 80 80 ሲደመር ተሳሳቱ እንዴ 15 ሲባዛ በ6 80 አይደለም። እሺ ቼክ እናድርግ እስቲ 15 ሲባዛ በ6 15 ሲባዛ በ6 5 በ6 33 ላይ 90 ነው። ይቅርታ 90 ሲደመር 17 107። መቼም ካልኩሌሽን ለእናንተ ቀላል ነው። ኤፍ ኦፍ 7 which is equal to 7 ሲባዛ በ15 35 3 አለኝ 7 ስንት መጣ? 105 ሲደመር 17 ስታደርጉት 122 ይሆናል። ኤፍ ኦፍ 9 152። ስለዚህ ሁሉም የማን አባል ናቸው? የናቹራል ነምበር አባል ናቸው። አንድም ናቹራል ነምበር ያልሆነ ቁጥር አታዩም እዚህ ጋር። እስከዛ this implies that the domain of the function። አሁን ዶሜኑን ቼክ ታደርጋለህ። ዶሜኑ ምንም ሳትጠራጠሩ ዶሜን ጻፉ ከተባላችሁ ይህንን ምንድን ነው የመጀመሪያውን ሴት ወስዶ መጻፍ ነው። ምክንያቱም ለምን ሪሌሽንሺፑ እኮ ማለት ሪሌሽኑ የተጻፈው ከኤ ዝምድ እንትን ሪሌሽን ማለት ይቅርታ ፋንክሽናሉ እንትኑ the function is written as a to b ስለሆነ የመጀመሪያው ምንድን ነው? ይሄ ዶሜን ነው አይደል? ይሄ ዶሜን ነው the domain of the function። ይሄኛው ደግሞ the codomain of the function and also the range of the function are found on the codomain of the function አይደል? ስለዚህ ዶሜኑን ጻፉ ስትባሉ እንዳለ የመጀመሪያውን ሴት ወስዶ መጻፍ ነው። እሺ ኮዶሜኑን ስትባሉ ደግሞ ሁለተኛውን የተሰጠውን ሴት ለመጻፍ ግን ማወቅ አለብን ኤሌመንቶቹን፣ ካልሆነ አይቻልም። ስለዚህ the variable x can take values 2 4 6 7 9 thus we have ኤፍ ኦፍ 2 እኩል ነው 15 ሲባዛ በ2 ሲደመር 17 47 ዝርዝር ያለው መድገም አያስፈልገኝም። ዶሜኑን ጻፈ። ሬንጁ the range of the function is 47 77 107 122 152 those are ምንድን ናቸው? those are an element of the codomain of the given function so the codomains are the codomain of the function is b which is equal to natural ነበር። አሁን ኮዶሜኑን ነው የምትሳሳቱ የሚመስለኝ እንጂ ሬንጁ ምናምን ታወጡታላችሁ። ግን ኮዶሜኑ ዘንድ ዘ ኮዶሜን ኦፍ ዘ ፋንክሽን ኦፍ ዘ ኮዶሜን ኦፍ ዚስ ፋንክሽን ከተባላችሁ ምንድን ነው? ቢ which is equal to ናቹራል ነምበር ብላችሁ ቁጭ ማድረግ ነው ማለት ነው። ምክንያቱም እዚህ ጋር ቀላል መስላ ማሰብ የሚጠይቁ ጥያቄዎች አሉ። አንዳንድ ኤግዛምፕሉን በደንብ ካያችሁት ምርጥ ኤግዛምፕል ነው ያለው። እሺ ኤግዛምፕል 3 ሌት ኤፍ ቢ ዘ ሳብሴት ኦፍ ኪው ታይምስ ዜድ። አሁን ቢ ደግሞ ምን አለ? ፋንክሽኑ የማን ሳብሴት ነው አለ? ኪው የኪው ክሮስ ዜድ ምንድን ነው? ኪው ታይምስ ዜድ ብላችሁ እንዳታነቡ እንደኔ። ኪው ክሮስ ዜድ ወይም ዘ ካርቴዥያን ፕሮዳክት ኦፍ ኪው ቱ ዜድ እንደማለት ነው። ዲፋይንድ ባይ ኤፍ which is equal to ፒ ኦቨር ኪው ኮማ ፒ። አያችሁት? ፋንክሽኑ የተናስ ፒ ኦቨር ኪው ኮማ ፒ። ከዛ ፒ ኮማ ኪው ኢዝ አን ኤሌመንት ኦፍ ዜድ ኤንድ ኪው ኢዝ ዲፈረንት ፍሮም ዜሮ። ኪው ዲፈረንት ፒ ኦቨር ኪው ምን ስለሚሆን ነው? አንዲፋይን ስለሚሆን ኪው ዲፈረንት ፍሮም ዜሮ ብሎ አስቀመጠ። ኢዝ ኤፍ ፋንክሽን ይላል። ቼክ ነው የምናደርግ። ፈርስት ዊ ኖት ዛት ዘ ዶሜን ኦፍ ዘ ፋንክሽን ኢዝ ዘ ዶሜን ኦፍ ዘ ጊቨን ፋንክሽን ኢዝ ማን? ኪው። ምንም ጥያቄ የለውም። ከዛ ዘን ኤፍ ኢዝ ሳቲስፋይስ ኮንዲሽንስ። አንደኛ ዘ ዲፊኒሽን ኦፍ ኤፍ ፋንክሽን። አሁን የመጀመሪያ ዲፊኒሽን ኦፍ ፋንክሽኑን ስናይ 2/3 ኮማቱ ኢዝ አን ኤሌመንት ኦፍ ዘ ፋንክሽን ኤንድ 4 አያችሁት? 2/3 ምንድን ነው? ቱም ሁለትም ምንድን ናቸው? ኢንቲጀር ናቸው። ቱም ሁለቱም ኢንቲጀር ናቸው። ስለዚህ 2/3 ኮማቱ አን ኤሌመንት ኦፍ ዘ ፋንክሽን። ምክንያቱም ምን ይለናል እዚህ ጋር ፒ ኦቨር ኪው ኮማ ፒ ስለሚል ማለት። ከዛስ እንደገና 4/6 ኮማ 4 አያችሁት? እዚህ ጋር አሁን ይሄኛው ሲምፕሊፋይ ስታደርጉት 2/3 ይሆናል። ስለዚህ ሪፒትድ እዚህ ጋርም 2/2 አለ፣ እዚህ ጋርም 4/6 ሲምፕሊፋይ ስታደርጉት ስንት ይሰጣል? 2/2 ማለት 2/3 ይሰጣል። ስለዚህ this type of relation is not a function። ስለዚህ 2/2 which is equal to 4/6 but f of 2/2 which is equal to 2 different from 4 which is equal to f of 4/6. Thus f is not a well defined
ፋንክሽን ሂንስ ኤፍ ኢዝ ኖት ኤ ፋንክሽን ኪው ቱ ዜድ ማለት ይቻላል። አሁን ይህን በደንብ አስተውሉት፣ ወይም ደግሞ ደጋግማችሁ አስተውላችሁ ለማየት ሞክሩ። ካልሆነ ግራ ነው የምትጋቡ። እሺ አንደኛ የኢንቲጀርን ዲፊኒሽን ታውቃላችሁ፣ የራሽናል ነምበርን ዲፊኒሽንም ታውቃላችሁ። ስለዚህ የእነሱን የሁለቱን ዲፊኒሽን አምጣችሁ ከፋንክሽን ጋር ማገናኘት ማለት ነው። ስለዚህ 2/3 ኮማ 2 እቺ ፒ ማለት ነች፣ እዚችም ፒ እንደማለት ነው። ከዛ 3 ኢዝ አን ኤሌመንት ኦፍ ዘ ፋንክሽን 4/6 ኮማ 4 ኢዝ አን ኤሌመንት ኦፍ ዘ ፋንክሽን። ስለዚህ ዘ ፈርስት ኮኦርዲኔትስ ኦፍ ዚስ ፋንክሽን ኢዝ ሪፒትድ ሶ ዘ ጊቨን ስቴትመንት ኢዝ ኖት ዲፋይንስ የፋንክሽን የምንለው ነገር አይገልጽም ማለት ነው። እሺ ኤግዛምፕል ፎርስ ምን ይላል ስንል ኤግዛምፕል ፎር ደግሞ ሌት ኤፍ ቢ ዘ ሳብሴት ኦፍ ዘ ካርቴሺያን ፕሮዳክት ኦፍ ዜድ ቱ ዜድ። አሁን ደግሞ ዜድ ቱ ዜድ ዲፋይንድ ባይ ኤፍ which is equal to m times n ኮማ m plus n and mn is an element of the integer። ስለዚህ is a function ይላል። ይህ ፋንክሽን ነው አይደለም የሚለውን ቸክ ስናደርግ ፈርስት ዊ ሾው ዛት ምንድነው የምናደርገው መጀመሪያ ኤፍ ሳቲስፋይስ ዘ ኮንዲሽን። መጀመሪያ ኢን ዘ ዲፊኒሽን የፋንክሽን ዲፊኒሽን ማሟላት አለበት። ሌት ኤክስ ቢ ኤኒ ኤሌመንት ኦፍ ዜድ። ለምሳሌ ኤክስ ምን ብትሆን ማንኛውም የዜድ አባል የሆነች ቁጥር ብትሆን ዘን ኤክስ which is equal to ኤክስ ታይምስ ዋን ዘን ኤክስ which is equal to ኤክስ ታይምስ ዋን ይቻላል። ያ ማለት ኤክስ ስለሆነ ማለት ኤንድ ኤክስ ኮማ ኤክስ ፕላስ ዋን which is equal to ኤክስ ታይምስ ዋን ኮማ ኤክስ ፕላስ ዋን an element of the function. This implies that x is the domain of the function. የዶሜኑ ፋንክሽኑን አሟላ። thus z is the subset of the domain of the function. z የማን ሳብሴት ናት? እቺ z የማን ሳብሴት ናት? የፋንክሽኑ ዶሜን ሳብሴት ናት። however ነገር ግን the domain of the function subset of z so the domain of the function which is equal to z ዲፊኒሽኑ እንደዚህ ይል ነበር። now 4 which is equal to z and 4 which is equal to 4 times 1 which is equal to 2 times 2. Thus 4 times 1 comma 4 plus 1 and 2 times 2 comma 2 plus 2 አራት ታያችሁ። እዚህ ጋር አራት ተደገመ፣ እዚህ ጋር አራት ተደገመ። are in function. Hence we find 4, 1 which is equal to 2 times 2 and f of 4, 1 which is equal to 5 different from 4. F different from f of 2 times 2. Thus implies that f is not a well-defined function. Does not satisfy what? The condition 2. Hence f is not a function from a to z. down እናንተ እንደዚህ አይነት ጽሁፍ ተጽፎ ብታዩ ባይን ምን አይደለም ማለት ነው ፋንክሽን አይደለም ብላችሁ ምን ማለት ኮንክሉድ ማድረግ ትችላላችሁ። ግዴታ ፈተና ላይ ይህን ሁሉ ቼክ እንድታደርጉ አይጠበቅባችሁም። እሺ እንቀጥል። ይሄ የመጨረሻ ኤግዛምፕላችን ይሆናል ለዚህ ቪዲዮ። ዴተርማይን ዌዘር ዘ ፎሎዊንግ ኢኩዌሽንስ determine whether the following equations y as a function of x if እዚህ ጋር determine ይሄኛው የተደገመ ነው እሱን y as a function of x if so find the domain ከዛ y which is equal to minus 3x plus 5 y which is equal to 2x over 3x minus 5 and also y square which is equal to x ይላል። አሁን እነዚህ አይነት ስቴትመንቶች ተሰጥቷል። አሁን ምንድነው የምታደርጉት ነው? በጣም አሪፍ። ያው በዲፊኒሽን ምናምን አልተነገራችሁም፣ ግን የሆነ ኤግዛምፕል ላይ ከላይ ስንሰራ ግን እኔ ነግሬያችኋለሁ። ለምሳሌ ሊኒየር ኢኩዌሽን the equation which is written in the form of linear equation is ምንድነው ፋንክሽን ይመሰረታል ብለናል። እንደገና ደግሞ y which is equal to x square ፎርም ከተጻፈም ምን ብለናል ፋንክሽን ይሆናል ብለናል። ግን አሁን እስኪ አብረን እያየነው ነው። to determine whether y which is equal to minus 3x plus 5 gives y a function of x we need to know whether each x value uniquely determines a y value. Yes, ያደርጋል። looking at the equation y which is equal to minus 3x plus 5 we can see that once x is a chosen we multiply it by negative 3 then add 5 thus for each x there is a unique y ለማንኛውም x value ምን አንድ ዩኒክ የሆነ y value ነው ያለን ማለት ነው። ስለዚህ አንድ x ብቻ ከሌላ y ጋር ምን ታደርጋለች ማፕ ታደርጋለች እንጂ የመጀመሪያው ኮኦርዲኔት ምን አይልም አይደገምም ነው። እንደዛ አድርገን አናገኝም ሲጀመር። ስለዚህ y which is equal to minus 3x plus 5 is a function ማለት ነው። ይሄ ማለት ለምን እንዴት እንደዛ ልትል ቻል ካላችሁ ላይን እንዲያርጋችሁ ሰርታችሁ ብታዩት እንደዚህ አይነት ላይን ስሩና ከዛ በኋላ ዝም ብላችሁ ባይን እሺ ኤክስን ከዋይ ኤክስን ኢንተርሰፕቱን ለማግኘት
ዋይ ኢንተርሴፕቱን ለማግኘት ኤክስን 0 ባደረገው ዋይን ከስንት ይቆርጣል? ከ5 እዚህ ጋር 5 ነው ብላችሁ ሰው። እሺ ዋይን 0 ሳደረገው ደግሞ ኤክስን ከስንት ይቆርጣል? ከ3 ኦቨር ከስንት ከ5 ኦቨር 2 አካባቢ ኦልሞስት ሞስት ፕሮባብሊ እዚች አካባቢ ብላችሁ ብታስቡ። ስለዚህ የዚህ ኢኩዌሽን ላይን እንዴት ነው? እንደዚህ ማለት ነው። ያ ማለት እኮ ከአንድ ኤክስ ከምትባል ከሆነች ፖይንት ላይ ተመሳሳይ ቫልዩ ታገኛላችሁ ማለት ነው። አይገኝም እዚህ ጋር ያው ላይኑ እንደዚህ ነው የሚመጣዋል። ስለዚህ አንድ ኤክስ ቫልዩ ሁለት ኤክስ ቫልዩዎችን ወስደን ተመሳሳይ የሆነ አንድ ዋይ ቫልዩ የሆነ ዋይ ቫልዩ ማፕ ሊያደርግባቸው በፍጹም አይችልም ማለት ነው። ስለዚህ እሱ ነው ኮንሰፕቱ። ስለዚህ ፎር ኢች ኤክስ ዜር ኢዝ ኤ ዩኒክ ዋይ የሚለው ለዛ ነው ማለት ነው። ኢዝ ምንድነው? እሱ ፋንክሽን ነው ነው። እሺ ወደ ሌላኛው ስንመጣስ ሉኪንግ አት ዘ ኢኩዌሽን ዋይ ኢዝ ኢኳል ቱ ኤክስ ኦቨር 3x ማይነስ 5 ኬርፉሊ ይላል። we can see that each x value uniquely determines a y value. One x value cannot produce two different y values. አንድ x value ሁለት y valueዎችን ልትፈጥር አትችልም። therefore y is equal to 2x over 3x minus 5 a function። እንግዲህ ባይን እንደዚህ አይነት ኢኩዌሽን ተጽፎ ብታየው ምንድነው ፋንክሽን ነው ብላችሁ ኮንክሉድ ማድረግ ትችላላችሁ ማለት ነው። እሺ as for its domain we ask ourselves are there any value of x that must be exclude ይላል። ግን ኤክስክሉድ የሚደረጉ ቫልዩዎች ግን አሉ ነው ይላል። የስ አዎ፣ ምክንያቱም እዚህ ጋር 3x ማይነስ 5ን ይሄኛው 0 እንዲሆን የሚያደርግ የሆነ ቁጥር ካለ በእርግጠኝነት ምን ኤክስክሉድ የሚደረግ ቁጥር አለ ማለት ያ ቁጥር ማን ነው? 3x ማይነስ 5 which is equal to 0 የሚያደርገው ማለት ይሄ ምን ይመስላችኋል? ይሄን እንደዚህ የሚያደርገው ስለዚህ 3x which is equal to ምን ይሆናል? 5 ስናደርገው እሺ የኤክስ ዋጋ 5/3 ከሆነ የኤክስ ዋጋ 5 x which is equal to 5 over 3 በሚሆንበት ሰዓት ምን ይሆናል? ፋንክሽኑ አንዲፋይን ይሆናል ማለት ነው። ስለዚህ አንዲፋይን ሆነ ማለት ደግሞ x which is equal to 5 over 3 ወይም ደግሞ 5 over 3 is excluded from the domain of the given function የሚለው እንዳትረሱ። ስለዚህ is a fractional expression and we must exclude any value of x that makes the denominator equal to 0. we must have ይሄ ምን ይባላል? the zeros of the function ይባላል። 3x minus 5 which is different from 0 and different from 0 ማለት ምን ማለት ነው? which implies that if and only if x different from 5 over 3 እንደማለት። ስለዚህ x ከማን ከመለየት አለባት? ከ5 over 3። therefore the domain of the consists of all real numbers except for 5 over 3። ስለዚህ ዶሜኑን አስቀምጡ ስትባሉ ሙሉውን እንዳታስቀምጡ። the domain of the function is x is that x is different from 5 over 3. x is an element of any real number but x different from 5 over 3 የሚለውን እንዳትረሱ ለማለት ነው። እሺ ሲ for the equation y square which is equal to x if we choose x which is equal to 9 and we get y square which is equal to 9 which gives y which is equal to plus or minus 3። አያችሁት? አንድ ኤክስ አለች። ያቺ ኤክስን ከማንና ከማን ጋር ማፕ ታደርጋለች ነው? ናይን ከማን ጋር? ከ3 ጋር። እንደገና ደግሞ ናይን ከስንት ጋር? ከማይነስ 3 ጋር። አያችሁት? ሁለት ምን አገኘን? ናይን እዚህ ጋር ማለት እዚህ ጋር ናይን አለ። ስለዚህ ናይን አሁን ምን አለ? የመጀመሪያው ኮኦርዲኔት ተደገመ። ስለዚህ አውቶማቲካሊ ዚስ ሪሌሽን ኢዝ ኖት ኤ ፋንክሽን። ሪሌሽን ነው ግን ፋንክሽን ግን አይደለም ማለት። ስለዚህ in other words there are two y values associated with x which is equal to 9. therefore y square which is equal to x is not a function. ግን to the reverse y which is equal to እንደዚህ ቢሆንስ y which is equal to x square ቢሆንስ ነው ጥያቄው። አሁን y which is equal to x square ከሆነ አውቶማቲካሊ ምንድነው ፋንክሽን ነው ብላችሁ ነው ኮንክሉድ የምታደርጉት ማለት ነው። እሺ በደንብ ክሪቲካሊ እየተረዳችሁ example 6 find the domain of the function y which is equal to አንደር ስኩዌር ኦፍ 3x ማይነስ ኤክስ ስኩዌር። አያቸው እዚህ ጋር ዶሜን ፈልጉን የተባለው ፋይንድ ዘ ዶሜን ኦፍ ዘ ፋንክሽን y is equal to አንደር ስኩዌር ኦፍ 3x ማይነስ ኤክስ ስኩዌር። ስለዚህ ሶሉሽን በዚህን ሰዓት 9ኛ ክፍል ተምራችኋል እንደዚህ አይነት ዶሜን ለመፈለግ። ሲንስ y is defined and real when the expression under the radical is non-zero። አሁን ይሄኛው ነን ዜሮ ሳይሆን ነን ኔጋቲቭ ሲሆን ለምሳሌ ምንድነው 10ኛ ክፍል ነው የተማራችሁት b ስኩዌር ማይነስ 4ac is አሁን ኳድራቲክ ኢኩዌሽን ስንት ሶሉሽን አለው ነው የሚላቸው የነበረው? አንድ ሁለት ሪል ሩት ሊኖረው ይችላል። አንድ ሪል ሩት ብቻ ሊኖረው ይችላል።
እንደገና ደግሞ ሪል ሩት ላይኖረው ይችላል ይል ነበራል። ያ ሁለት ሪል ሩት ሊኖረው የሚችለው ቢ ስኩዌር ማይነስ ፎር ኤሲ ግሬተር ዛን ምን ከሆነ ዜሮ ከሆነ ይል ነበራል። እንደገና አንድ ሪል ሩት ብቻ የሚኖረው ደግሞ ቢ ስኩዌር ማይነስ ፎር ኤሲ ኤሲ እኩል ነው ዜሮ ከሆነ ከዛ እንደገና ደግሞ ቢ ስኩዌር ማይነስ ፎር ኤሲ ሌዛን ዜሮ በሚሆንበት ጊዜ ኳድራቲክ ኢኩዌሽኑ ምን የለውም ሪል ሩት የለውም ይለን ነበራ። ስለዚህ አሁን እኛ ምንድነው የምናደርገው? ስሪ ኤክስ ማይነስ ኤክስ ስኩዌር ግዴታ ምን መሆን አለበት? ግሬተር ኢኳል ቱ ዜሮ ካልሆነ ካልሆነ ሪል ሩት ሊኖረው አይችልም ማለት። ስለዚህ ዶሜኑን ለማግኘት ሲንስ ዋይ ኢዝ ዲፋይንድ አስ ሪል ዌን ዘ ኤክስፕሬሽን አንደር ዘ ራዲካል ኢዝ ኔጋቲቭ ማለት ነው። በሌላ ባጭሩ ምን ማለት ነው? ዋይ ስኩዌር ኢዝ ኢኳል ቱ ኤክስ ስኩዌር ስሪ ኤክስ ፕላስ ማለት ስሪ ኤክስ ማይነስ ኤክስ ስኩዌር እንደማለት ነው። ስለዚህ ዊ ኒድ ኤክስ ቱ ሳቲስፋይ ኢንኢኳሊቲ ይላል። እሺ ስሪ ኤክስ ማይነስ ኤክስ ስኩዌር ግሬተር ኦር ኢኳል ቱ ዜሮ ኢፍ ኤንድ ኦንሊ ኤክስ ኢንቱ ኤክስን ኮመን ታወጡና ኤክስ ኢንቱ ስሪ ማይነስ ኤክስ ግሬተር ኦር ኢኳል ቱ ዜሮ ማለት ነው። ከዛ ዚስ ኢዝ ኤ ኳድራቲክ ኢንኢኳሊቲ ዊች ካን ቢ ሶልቭድ ባይ አናላይዚንግ ሳይንስ ፕሊዝ። አሁን ይሄ ፓርት እቺ ፓርት ከከበደቻችሁ 9ኛ ክፍል አስታውሳለሁ የሆነ ፓርት ላይ ኢንኢኳሊቲን ምንድን የምናደርግበት ሪል ቫሊዩን የምናውቅበት የሆነች ትንሽ ኮንሰፕት ነበረች። ሄዳችሁ ማየት ትችላላችሁ ማለት ነው። ስለዚህ ኤክስ አንደኛ ኤክስ ግሬተር ዛን ዜሮ ኦር ኤክስ ስሪ ማይነስ ኤክስ ግሬተር ዛን ዜሮ ሁለት ኬዝ አለን ማለት ነው እዚህ ጋር። አንደኛው እሺ ቆይ እንትን ላጥፋውና እዚህ ጋር ሁለት ኬዝ ነው ያለ። አንደኛው ኬዝ ምን ይላል? አንደኛው ኬዝ እዚህ ጋር አሁን ስታዩት ምን ይላል? አንደኛው ኤክስ ግሬተር ዛን ይቅርታ ኤክስ ግሬተር ኢኳል ቱ ዜሮ የሚሆንበት ይለኛል። ሌላኛው ኬዝ ደግሞ ኤክስ ስሪ ማይነስ ኤክስ ግሬተር ኢኳል ቱ ዜሮ ይላል። ስለዚህ ማይነስ ኤክስ ግሬተር ኢኳል ቱ ማይነስ ስሪ አይደል? ስለዚህ የሆነን ኢንኢኳሊቲ በኔጌቲቭ ሁለቱንም ሳይድ ስናካፍል ደግሞ የኢንኢኳሊቲ ሳይኑ ይገለበጣል የሚል ታስታውሳላችሁ። ኤክስ ለስ ኦር ኢኳል ቱ አሁን በኔጌቲቭ ዋን ሁለቱንም ሳይድ ሳካፍለው ኤክስ ለስ ኦር ኢኳል ቱ ስሪ ይሆናል። አሁን ኤክስ ግሬተር ኢኳል ቱ ዜሮ የሚሆንበት ፓርት እና ኤክስ ለስ ኢኳል ቱ ስሪ የሚሆንበት ፓርት አሁን በአንድ ላይ ሁለቱን ስጽፈው ምን ማለት ነው? እሺ ዜሮ ለስ ኦር ኢኳል ቱ ኤክስ ለስ ኦር ኢኳል ቱ ምን ማለት ነው? ስሪ። ያ ማለት ባጭሩ የኤክስ ቫልዩ የሚሆነው ዶሜኑ ቫልዩ በዜሮ እና በሶስት መካከል ዜሮን እና ሶስትንም ይጨምራል ማለት ነው። ከገባችሁ እንደዛ ነው። ዜሮን እና ሶስትንም ይጨምራል። ግን በዜሮ እና በሶስት መካከል ያሉ ሁሉም ቁጥሮች ይህንን ኢኩዌሽን ምን ያደርጋሉ? ሳቲስፋይ ያደርጋሉ። ሁሉም ሪል ነምበሮች ሳቲስፋይ ያደርጉታል ማለት ሲንስ ዊ ካን ዘ ሳይን ኦፍ ስሪ ኤክስ ማይነስ ኤክስ ስኩዌርን ስንጽፍ አሁን ከዜር ምክንያቱም ይሄኛው ማለት እቺ ፖይንት ከዚች በኋላ ምንድነው ዜሮ ግሬተር ኢኳል ቱ ኤክስ ያልኩበት ማለት ዜሮ ግሬተር ኢኳል ቱ ኤክስ ያልኩበት ፓርት እቺ ነች። ከዚህ ወደዚህ ማለት ነው እንደዚህ። ከዛ በኋላ ደግሞ ኤክስ ለስ ኦር ኢኳል ቱ ስሪ የሚሆንባት ፓርት ደግሞ እቺ ነች። ኤክስ ከማን ያንሳል? ከሶስት ያንሳል ወይም እኩል ይሆናል የሚልበት ፓርት ወደዚህ ነው። የሁለቱን ኮመን ትወስዳላችሁ ማለት ነው። የሁለቱን ኮመን ቫልዩ ስትወስዱ መካከል በዜሮ እና በሶስት መካከል ያለው ቫልዩ ይሆናል። በዚህ በዜሮ እና በሶስት መካከል ያለው ቫልዩ ይሆናል። ይኸው ዜሮ ለስ ኢኳል ቱ ኤክስ ኤክስ ለስ ኢኳል ቱ ስሪ ሲንስ ዊ ዋንት ስሪ ኤክስ ማይነስ ኤክስ ስኩዌር ዊች ኢዝ ኢኳል ቱ ኤክስ ኢንቱ ስሪ ማይነስ ኤክስ ቱ ቢ ነን ኔጋቲቭ the sign or analysis shows us the domain x which is equal to 0 less equal to x እኔ የጻፉት ማለት ነው። እዚህ ጋር 0 less equal to x less equal to 3 or ምን እንችላለን? ኦፕን ብራኬት ክሎዝ ብራኬት አይደለም። ይቅርታ ክሎዝ ብራኬት ነው። ኦፕን ብራኬት ከሆነ ኤክስ ኤረር ፖይንቱን አያጠቃልልም። ኢንተርኔት ፖይንቶች ብቻ ናቸው የሚጠቃልሉት ማለት ነው። እዚህ ጋር ክሎዝ ብራኬት ነው 0.3 እንደዚህ ከተቀመጠ ምን ማለት ነው? ዜሮን እና ሶስትንም ይጨምራል ማለት ነው። ይሄ እርግጠኛ ነኝ 9ኛ ክፍል በደንብ ተምራችኋል። እሱን ለማስታወስ ከተቸገራችሁ ሄዳችሁ አንዴ እዩት። ምክንያቱም ወይ ሾርት አንሰር ላይ ወይ መልቲፕል ቾይስ ሊሆን ይችላል ወይ ብቻ የሆነ ቦታ ላይ አንድ ጥያቄ ሊጠይቋችሁ ስለሚችሉ ማለት ነው እንደዚህ አይነት ጥያቄ። ስለዚህ ይህንን ፓርት ፋንክሽን የሚለውን ፓርት በዚህ ጨርሰናል። በሌላ ቪዲዮ የተለያዩ ኤክሰርሳይሶችን ይዤላችሁ እስከምመጣ ድረስ ጨርሻለሁ ማለት ነው። ከዛ ቀጥለን ሌላ ፓርት የምናየው ሪል ቫሊዩድ ፋንክሽንስ ኤንድ ዜር ፕሮፐርቲስ የሚለውን
ለማየት እስከምንገናኝ ድረስ መልካም ጊዜ እመኛለሁ። ስለዚህ ለቻናላችን አዲስ የሆናችሁ ልጆች ካላችሁ ደግሞ ሳብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እላለሁ። እንዲሁም ሳብስክራይብ ያደረጋችሁ ልጆች በድጋሚ አመሰግናለሁ። ግን ቻናላችንን ለማሳደግ ስለምንፈልግ የተለያዩ ሶሻል ሚዲያዎች ላይ ሸር በማድረግ ይተባበሩን እላለሁ። አመሰግናለሁ። ጨርሻለሁ።